በመንገድ ላይ መሳሳም ከሶስት ወር እስከ አንድ ዓመት እስር ያስቀጣል። ይህኛው በዚህ ያለቅስብኛል፣ ይህ በዚህ ያለቅሳል፣ ያጻኑ በዚህ ጋር ያለቅሳል። ሰላም እንዴት ናችሁ? የተከበራችሁ የተወደዳችሁ ዴ ቻናሌ ቤተሰቦች፣ ወዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመራችሁ በፊት ቪዲዮን ላይክ ማድረጋችሁ እንዳትረሱ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ሁኑላለሁ። ይመቻችሁ። በኢትዮጵያ ሕግ በመንገድ ላይ መሳሳም ከሶስት ወር እስከ አንድ ዓመት እስር ያስቀጣል። በኢትዮጵያ ሕግ አንቀጽ 638 መሰረት መንገድ ላይ እንዲሁም ሕዝብ በተሰበሰባቸው አካባቢዎች ላይ ጾታዊ ፍቅር መግለጫ በሆነ መልኩ መሳሳም ከሶስት ወር እስከ አንድ ዓመት የእስር ጊዜ እንዲሁም ከአንድ መቶ ሺህ ብር በማይበልጥ የገንዘብ ቅጣት እንደሚያስቀጣ ጠበቃና የሕግ አማካሪ የሆኑት አቶ ካሳሁን ይናገራሉ። ይሁን እንጂ ድርጊቱ እንደ ሲኒማ ቤቶች እንዲሁም ሌሎች ኪነ ጥበባዊ ክዋኔዎች በሚከናወኑበት ቦታ ላይ የሕዝቡን ሞራል በማይረብሹ ቦታዎች ላይ የሚያስቀምጥና ሕጉ በተለይ የሚያስቀምጣቸው መሆኑን ገልጸዋል። በተጨማሪም በአንቀጽ 638 ንዑስ አንቀጽ ቁጥር 2 ስር ደግሞ በመልካም ጠባይ ላይ የሚፈጸሙ ወንጀሎች በሚል ያስቀመጠው ሲሆን ድርጊቱ ያለ እድሜ ማለትም ከ18 ዓመት በታች ከሆነ ሰው ጋር ከሆነ ሲፈጽም የተገኘው ግለሰብ የእስር ጊዜው ከአንድ ዓመት እስከ 8 ዓመት የሚደርስ መሆኑንም ጠበቃና የህግ አማካሪው አቶ ካሳሁን ጨምረው ተናግረዋል። እንግዲህ ሰምታችኋል፣ መንገድ ላይ መሳሳም ወንጀል ነው። ሰምታችኋል። በጣም ያስገረመኝ ደግሞ በመልካም ጠባይ ላይ የሚፈጸም ወንጀል ተብሎ መቀመጡ ነው። እንግዲህ ሰምታችኋል፣ ጥንቃቄ አድርጉ እንዳትታሰሩ። ለየት ያልኩ ባል ነኝ። ጠጣ ብዬ ስንት ለመንኩ አስለመንኩ። እኔ ራሴ ሜካፕ እንዳትቀቢ ብዬ ስንት ለመንኩ። እኔ ሜካፕ የምቀባው ቆንጆ ሆኜ እንድታይ ነው። እኔ ታዲያ የምጠጣው ለምንድን ነው? አንቺ ቆንጆ ሆነሽ እንድትታይ እሷ እንግዲህ ሜካፑ ለውበት ነው የምትጠቀመው፣ እሱ ደግሞ የሚጠጣው ቆንጆ ሆና እንድትታይ ሆነ። ይመቸው። ሰላም ኢትዮጵያውያን፣ ይሄ ነገር ምንድን ነው? ምንድን ነው ኢትዮጵያውያን፣ ይሄ ነገር ምንድን ነው? እኔ ግራ የገባኝ ነገር ይሄንን ነገር ጠዋት ወግ ሳረክ ቁርስ ላይ ይበሉታል። ይሄንን ነገር ምንድን ነው ይሄ ነገር? እኔማ አንዱ ጉመጥ ሊያደርጉ ሲል እየሮጥኩ ተስፋ ቆርጦ ነው ህይወቱ ላይ ድንጋይ በልቶ ሊሞት ነው ብዬ እየሮጥኩ ሲሄድ ይሄንን ሊያኝክ እንትን ይላል። ላስጠለው ስል አረ ቁርሴ ነው ምናምን ይለኛል። ምን እውነት ኢትዮጵያን ድንጋይ ያውላ ጀምራችኋል? ይሄ ከድንጋይ ምን ይተናነሳል? እንዲህ ብፈነክተው ራሴን ቋ አርጎ አያደማኝም? እስቲ ኢትዮጵያ ንገሩኝ። እኔ እንዲህ ተቅለስልሼ ማወራው በጣም ውስጤ ስለተነካ ነው፣ መንፈሴን የተረበሸው ይሄንን ነገር ኢትዮጵያን ሲበሉ በማየት። ዝም በላችሁ ሽፉት። ራሱ ሙድ እያዘችበት መጣለ ደሜ ከዚህ በመቀጠል እስቲ አንድ በጣም ጀግና የሆነ ማለት ነው የምር ጀግና የሆነ አባት አለ። እስቲ ቪዲዮን እንመልከተው። ጎረቤቶች ናቸው በኋላ የነገሩ ተነስታ ዱባይ። እንግዲህ ይሄ ልጅ ከተወለደ አንድ ወር ከምናምን ላይ ነው ሄደች። ስመጣ የለችም እቤት ውስጥ። ደነገጥኩ። ምንድነው የማደርጋቸው? ምን እነዚህ ልጆች ምንድነው የምሰጣቸው? እኔ ወንድ ነኝ። በዚህ ሰዓት ላይ የምታደርገው እናት ብዙ ነገር ታደርጋለች። እኔ ይሄ ነገር ለመጀመሪያዬ ነው። ግራ ገባኝ። ይሄኛው በዚህ ያለቅስብኛል፣ ይሄ በዚህ ያለቅሳል፣ ያጻኑ በዚህ ጋር ያለቅሳል። ምንድነው የማደርገው? በቃ ጠፋብኝ፣ ግራ ገባኝ። ስንት ጨርቅ አጥቤ ወንድ ልጅ ነኝ፣ ከሚሊቴሪ ውስጥ ነው የገባሁት፣ እንዴት እንደሚያስቸግር። ከዛ በኋላ ደግሞ ያለውን የአገሪቷ ሁኔታ ያልተረጋጋ ነገር ነበረ። ለነሱ ጉርሾ ለማምጣት
እዚህ ጋር በቃ አንዴ መብራት ይጠፋል፣ አንዴ የሆነ ነገር ይሆናል፣ እዚህ ጋር ከሰላ እያይዛለሁ፣ እዚህ ጋር የሆነ ነገር ይሆንብኛል። ከዚህ ያንን እያወካው ገንፎ እያጎነፋው ነበር የማበላቸው። ምጣድ አልነበረኝም። አንድ ዘመድ ሰጠኝ ምጣድ፣ አንድ የተሰበረች ምጣድ አለች፣ እሷን ሰጠኝ። በእሷ እንደምንም እየተፍጨረጨርኩ ለመድኩኝ መጋገር፣ እየጋገርኩ ልጆቼ ማብላት ጀመርኩ። ይህ ሰው አሁን ትልቅ ክብር አይገባውም? በእውነት በጣም ትልቅ ክብር ይገባዋል። በጣም ጀግና ነው፣ እውነት ጀግና ነው። ትምህርት አልቆ የአመቱ መጨረሻ ላይ ሴቶች ሲለያዩ እኛ ወንዶች የአመቱ መጨረሻ ላይ አይፈታደሬ አይበገሬው አጅራ ባነቡ ባላገሬው ፍራፋባቱ ልጅን ያልፈራል አርበኛው። ይህ እንግዲህ ሁሉንም ወንዶች አያካትም። ለምሳሌ እኔ የለውበትም። እንደዚህ የተማርኩበትን ወንበር አልሰበርኩም፣ ግን እንደዚህ ደግሞ አይደረግም። ይህ ነገር እንግዲህ ትልልቅ ሰዎች ሰይፉ ፋንታሁን እንግዲህ መድረክ ላይ ላይቭ መዝፈኑን ተያይዞታል። እስቲ ስለምን እንደዘፈነ እንመልከት። ለእኔ ብቻ ማለት ወይ ለምንድን ነው ውሃው ይበቃል አባዬ ጋራ ነው የተላም ሱዳን ግብጽ እንደዛ ሰማል። ለእኔ ብቻ ማለት ወይ ለምንድን ነው አሁን ደግሞ እስኪ የቢኒ ዳናና የታሪኩ 80 ትንሽ ቆየት ያለ ዘና የሚያደርግ ቀልድ አለ። አሲሱ እንመልከተው። ኑዶዋላ ይንቃም ያ ጥቁሩ ልጅ ቢኒያም ዳና ጫት ይዞ ቆሟልና በርጫ አባቱ ሽሻ ገራባ ወደ ቆሻሻ በርጫ ሆ ማታ ቅሜ እንደገና ጨብሲ ሀረቅ ያልኩና በርጫ ሆ ሆ ሆ ስነጋ ሆ ሆ ሳልታኛ ሆ ሆ እንቅልበን ሆ ሆ ያትልበን ሆ ሆ ጎርግዝ አራት እንደጠጣው ሲራት ለዛ ይመጣው ጋርዶ የዘወረወረኝ ባንኮኒ ውስጥ ጨመረኝ ጎርግዝ አራት እንደጠጣው ሲራት ለዛ ይመጣው ጋርዶ የዘወረወረኝ ባንኮኒ ውስጥ ጨመረኝ ወደ ጨብሲ ሴት ምርቃና ምናሌ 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 ሀረቄ ምን አልተውም እንዳለ እሱም ባልተጣ ትላንትኔ አይከደንም ነበር አይኔ እሱም ባልተጣ ትላንትኔ አይከደንም ነበር አይኔ ቢኒያም አስኪሞ ይጠፋል ጥቁር ሰው ሆ ሆ ስናጋ ሆ ሆ ሁለተኛ ሆ ሆ ከሱ ጋር ሆ ሆ ለይሰሎነይ በቶሎ ቀይደሮ በቀይ ላቀይ በላቀይ ደመቀይ በደመቅ ይደነቅ በይዴ ስንዴ በስንዴ ላምድድ በላምን ማም በልማም የሰውላም በሰው ካሰው በካሰው ምን ይሰው በምን ይስ ዳቢልስ በዳቢ ፈንታቢል በፈንታ ኮትና ውታንታ ኮትና ውታንታ። ሄኖክ ድንቁ አሁን ሚኒስተር ሆኗል እየተባለ ነው እና ለሄኖክ ድንቁ የምታስተላልፈው መልእክት ካለ? አዎ ሄኖክ ድንቁ አሁን ለአንተ ነው የሚያስተላልፈው። እያየኝም ከሆነ ሄኖክ ድንቁ መልካም የስራ ዘመን ይሁንልህ። እኔ ደግሞ አክሊሉ በዛብህ ሆሳና ውስጥ የሚኖር ልጅ ነኝ። በጣም ይሄን በዳ
አረ ላሽ ልቀቂ። በቃ መልካም የሥራ ዘመን ይሄ ነው ድንቁ። በጣም የሚያደንቅ ልጅ ነኝ። እኔን ታውቃለህ? አታውቅም? እኔ ግን አውቃለሁ። አንተ ሙድም ትይዙ ሰዎች ምናምን በአካል ብንገናኝ እኛ ከናንተ በላይ ሙድ መያዝ እንችላለን። ሰው እንግዲህ ማን ነው ምንድነው የሚለውን ሳይጠይቅ መዘባረቁ ነው። ማሽቃበጡን ተያይዞታል። እንግዲህ እንደተመለከታችሁት ሄኖክ ድንቁን እንግዲህ ሚኒስተር አርጎታል ለይ ልጅ። ሃይ ዶንት ታች ሚ አይ ሃቭ ኤ ቦይፍሬንድ ዋይ አር ዩ ጌይ? ሲጀመር ችልጅ ማለት ቦይፍሬንድ ካላት እዚህ ቦታ መምጣት የለባትም። የሆነ ፒክአፕ ላይን ተደርጎ ያው የሚጠባበሱበት አይነት ነገር ነው እና ቦይፍሬንድ ካላት እዚህ ቦታ መምጣት የለባትም። ሲነካት ቦይፍሬንድ አለኝ አለችው። ደግሞ የእሱ ከእሷ ይባሰ ሚቱ ነው ያላት። እንግዲህ እሱ ቦይፍሬንድ ይኑረው ወይንስ ብቻ የቋንቋ ችግር ይሁን አላውቅም። እንግዲህ ሚቱ ብሏት ተረፈ ብሏል። ምን አይነት ልጆች እንዲኖሩሽ ትፈልጊያለሽ? ቆንጆ ቆንጆ። እንግዲህ ልጅ ሆና ልጅ ስንት ልጅ ነው የምትፈልጊው? አላህ ሰጠኝ። የመጀመሪያ ልጅሽ ወንድ ቢሆን ደስ ይልሻል ወይስ ሴት? ወንድ። ለምን? ወንድ ወዳለሁ። እቤት ውስጥ የአንቺ ኃላፊነት ምንድን ነው? ኃላፊነቴ መታዘዝ ነው። እናቴ የምትለኝም መስማት ነው። ምነዋከኝ ሲጋ የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ቪዲዮ እንደወደዳችሁት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ ላይክ ያላረጋችሁ ሰዎች ቪዲዮን ላይክ ማድረጋችሁ እንዳትረሱ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ። በቀጣይ ባሪ ቪዲዮ ተመልሼ እስክመጣ ቻው።